ሰላም እንዴት ናችሁ? መዓዛ ነኝ ከባህሌቲዩብ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ እንደምታዩት በረፍት ቀን ቆንጆ ምሳ ሰርቻለሁኝ። ቆንጆ ጥብስ በደንብ ቀምሜ ከትፌ ያስቀመጥኩት የነበረ ነው እና ስራ እንዳይበዛብን፣ ለምሳሌ ቁርስ ሰርተን ከሆነ ምሳ ደግመን ስንሰራ ረጅም ሰዓት አድካሚ ስለሆነ ቀድሜ እንደዚህ ቅዳሜና እሁድ ላይ እርፍ ለማለት ቅመም አድርጌ ከታትፌ ምናምን በቅመም ቀምሜ ፍሪጅ አስቀምጣለሁኝ። ከዛ ቆንጆ ጥብስ እንጠብሳለን ዛሬ አብረን። ዛሬ ደግሞ ወደ እኔ ቻናል ስትመጡ የመጀመሪያችሁ የሆነ ሰብስክራይብ እያደረጋችሁ የደወሉን ምልክት እየተጫናችሁ ቤተሰብ ሁኑ። ሰብስክራይብ ደግሞ አድርጋችሁኝ እያበረታታችሁኝ እየመረቃችሁኝ እጅሽን ቁርጥማት አይንካው እያላችሁኝ መቼም እንዴት ደስ እንደሚለኝ አብራችሁኝ የቆያችሁት ሁሉ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ስለምትመለከቱ በጣም አድርጌ አመሰግናለሁ። እናንተ እንደዛ ስለምትሉኝ ነው እንደዚህ ያው እየበረታው የምመጣው። እንደምታዩት በቃ ስጋ ስገዛ እንደዚህ በደንብ አድርጌ ነው ነጩን ጮማ የለ ሞራ የለ ሙልጭ አድርጌ ነው ማነሳው እና በሚመቸን ሰዓት ስንገዛ መጀመሪያ ስገዛ እኔ የሚመቸኝ ከሆነ ነው የምገዛው እንደዚህ አስተካክዬ ለማስቀመጥ እና ካልተመቸን ቀዩን ስጋ አብረን እንጥለዋለን። ከተፍ አድርገን እናባክናለንም ማለት ነው። እና ለጤናም ደግሞ የከመርኩትን የወጣ ጉድ ነጭ ነገር ተመልከቱ እንግዲህ። እና የምጠቀመው ነገር አንዱ እኔ ጥሩ ብልሃት ምንድነው የስጋ ቢላዋዬን በፍጹም ሽንኩርት አላስነካም። የስጋ ቢላዋ ለብቻ አለኝ። ስለዚህ ለቅልጥፍናም ለምንም በደንብ ያግዘኛል ማለት ነው። ከዛ በተረፈ ደግሞ ለጥብስ ስከትፍ አከታተፉን እንደዚህ ወደ ጎን ነው ስለምከትፈው እንጂ ይሄ ስኩዌር 4 ማዕዘን ምናምን ከሆነ ለጥብስ ጥሩ አይደለም። ብዙ ጊዜ አሳይቻለሁኝ አከታተፍ የጥብስ እኔ እንደዛ ነው የምጠብሰው። ስንጠብሰው በደንብ ገብቶት ቆንጆ ይሆንልናል ማለት ነው። እና የስጋ ቢላዋችሁን ሽንኩርት አታስነኩ። ሽንኩርት በጣም ነው የሚያበላሸው። እንደዚህ የወጣውን ጉድ እዩት። ከዛ ዝንጅብልና ነጭ ሽንኩርት በደንብ አድርጌ ድቅቅ አድርጌ የከተፍኩት ነበረኝ። እሱን ጨመርኩኝ። እንደምታዩት ይሄንን ስጨምር አልቀረጽኩትም ነበር። ማጂ ነው ለስጋ የሚሆን ማጂ፣ እሱን ጨምሬያለሁኝ። 2 የሾርባ ማንኪያ በርበሬ፣ 3 የሾርባ ማንኪያ ኦሊቭ ኦይል፣ ለወጥ የሚሆነውን ኦሊቭ ኦይል ላይት የሚባለውን ማለት ነው። እሱን ጨመርኩኝ። ሶያ እወዳለሁ እኔ፣ እሱን ጨምራለሁኝ 2 የሾርባ ማንኪያ። የምትወዱትን ቅመም መቀየር ይቻላል። እዚህኛው ጥብስ ላይ ማሳያችሁ ቅመሙን ሳይሆን ብዙ አጠባበሱን ነው። ልስልስ ያለ ቆንጆ አጠባበስ እንዴት እንደምንጠብስ 1 የሻይ ማንኪያ የነጭ ሽንኩርት ፓውደር ጨመርኩኝ ማለት ነው። ከዛ በደንብ አድርጌ እንደዚህ ልውስ አድርጌ በዚህ ፕላግ ዝግት አድርጌ ፍሪጅ ውስጥ ቁጭ አደርገዋለሁ ማለት ነው። ይሄንን በቃ ለድንገተኛ እንኳን የሆነ ወይ ከስራ መጣችሁ ወይ እንግዳ ቢመጣባችሁ ምናምን እንደዚህ ይሄ ፍሪጅ ውስጥ ቢቀመጥ ለ2-3 ቀን ምንም አይሆንም። እንደዚህ ቆንጆ ነው የሚሆነው እንደውም። ከዛ የዛሬውን ጥብስ የምጠብሰው በጣም ብዙ ሽንኩርትና ይሄንን ቀዩንና ቢጫውን የፈረንጅ ቃሪያ የምንለውን ቤል ፔፐር እሱን ተጠቅሜ ነው። በጣም ነበረ
የሚጣፍጠው። ተወዱታላችሁ በጣም። በቃ ይሄ ቃሪያው ራሱ እኔ እንዴት እንደወደድኩት ብዙ አለማብሰል ነው እንጂ በጣም ቆንጆ ነው። እና መጀመሪያ ኃይለኛ እሳቱን ከፍ ማድረግ በደንብ እና በደንብ መጋል አለበት። መጥበስ ከመጀመራችን በፊት መጥበሻችን ጋር ብሎ ዘይት ትንሽ አድርገን ብዙም ሳናበዛ በፊትም ስላለው በደንብ የጋለው እሳት እንትን ላይ እንደምታውስ ስጨምረው ይጨሳል። እና ዋናው ነገር ይሄንን አሁን የዛሬውን አይነት ጥብስ መጥበስ ከፈለጋችሁ ብዙ ባንድ ጊዜ አለመጥበስ ነው። ብዙ ባንድ ጊዜ ካደረግን እሳቱ መጠኑ ስለማይዳረስ ፍሪጅም ውስጥ የነበረ ስለሆነ ቅዝቃዜ ስላለው መጥበሻውን ያቀዘቅዝብናል፣ ዘይቱን ያቀዘቅዝብናል። እሳት ሁሉንም አያገኘውም፣ ውሃ ይፈጥራል። ቶሎ በምንፈልገውን እንትን አይሆንም። ይሄኛው ግን ቶሎ ብሎ እሳት ይነካዋል። ገልበጥ አረጋዋለሁኝ። ባንዴ ነው በቃ ጎልደን ነገር ከለር ያመጣል። በጣም ለስላሳ ነው፣ አይደርቅም። ስታውት ግን ከለሩ ተቀይሯል። በጣም ደስ የሚል ጥብስ ነው የሚሆነውና ትንሹን መጥበስን ያው 3 ጊዜ ነው የጠበስኩት የምፈልገውን ያህል። ከዛ ግማሹን አስቀምጥኩት ማለት ነው። በትንሽ ዘይት ነው የምንጠብሰው። አሁን የሸክላ ጥብስ ምናምን ስንጠብስ የፈላ ዘይት ውስጥ ጭምር አድርገን ነው የምናደርገው አይደለ? ይሄኛው ግን በትንሽ ዘይት ኃይለኛ እሳት፣ ግን እሳቷ ሁሏም መጥበሻው ይነካታል። እዩት፣ ባንዴ ነው ቶሎ ጎልደን የሚሆነው፣ ግን ልስልስ እንዳለ ነው ሳይደርቅ። እና እንደዚህ ነው የምንጠብሰው። በቃ ለአንድ ሰው ሆቴል እንደሚጠበሰው ማለት ነው። ባንዴ ብዙ ካደረግን ውሃ ይፈጥራል። በቃ እሳቱም አይነካውም፣ እንደዚህ አይመጣላችሁም ማለት ነው። አንዱ ሳይቀዘቅዝ ቶሎ ነው የሚደርሰው። ከዛ የዛሬው ጥብስ ላይ ጅንጅብልና ነጭ ሽንኩርት በደንብ ነው የተጠቀምኩት፣ ያጣፍጣል። አሁንም ፍራሹን እጨምራለሁ። በፊት ስንቀምም አድርገን ነበረ። አሁን ደግሞ ፍራሹን እጨምርና እንዳይቃጠልብን እሳታችንን ቅድም ኃይለኛ ላይ የነበረውን ቀነስ እናደርገዋለን። ዘይቱ ትንሽ እንደጋለ እናደርጋለን። ልክ የሆነ ሽታው ሲመጣ ሽንኩርቱንም ቃሪያዎቹንም የከተፍኳቸውን ተለቅ አድርጌ ነው፣ ልክ በጥብሱ ሳይዝ ነው የከተፍኩት። እና እንጠብሰዋለን ማለት ነው። ነጭ ሽንኩርቱና ዝንጅብሉ ጋር በጣም ብዙ መብሰል የለበትም። እኔ አልፈለኩም እንደዛ እንዲሆን፣ ጥቅሙን እንዳናጣው፣ የቃሪያዎቹ ቫይታሚናቸውን እንዳያጡ። እኔ እንደውም ካሽ እያለ ሁሉ ብበላ ደስ ይለኝ ነበር፣ ግን ልጆቼ እንዲበሉልኝ ትንሽ አብስየዋለሁ ማለት ነው። በጣም እንትን ማለት የለብንም። እና እናንተ ከሽ እያለ ቃሪያውን መብላት ከፈለጋችሁ ሽንኩርቱን ትንሽ ቀደም ታረጉትና ቃሪያውን ቀጥሎ ጨምሮ መጥበስ ነው ማለት ነው። ከዛ የጠበስነውን ስጋ እንጨምራለን። አሁን ለማቀላቀል ያህል ነው እንጂ ምንም አይፈልግም። በጣም ቆንጆ ጥብስ ነበረ። ለዚህ ደግሞ እኔ ሰናፍጭ ነበረኝ፣ የኢትዮጵያ ሰናፍጭ ነበረኝ። እሱን ፈጭቼ ቤቴ ሰናፍጭ አዘጋጀሁት ነበረ። በደንብ የሚሰነፍጥ ቆንጆ አዋዜ ጋር ቀላቅዬ እንትን አልኩትና በሱ ሲበላ በጣም ነው የሚጣፍጠው። ቃሪያውን እንደምታውስ ሰንጥቄ ፍሬውን አውጥቼ ትንሽ ለቃናው ብቻ ነው በቃ ጨመር ያረኩት። እንዳለ ነው ቁጭ አረኩት። ልጆቼን እንዳያቃጥልብኝ እንዲበሉ በደንብ ስለፈለኩ ያምር ነበር። የሆነ ቃናው ነበር። የሆነች ደቂቃ ከደን ስታረጉት ይላል። በጣም ቆንጆ ጥብስ ነበር። ትወዱታላችሁ። በሌላ ቪዲዮ ደግሞ በድጋሚ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። ቪዲዮን ከወደዳችሁት ላይክ አድርጉ። መልካም ጊዜ። ቻው።